ጉዳይ ነው ካልን አሁን አሁን እንዲሁም ባለንበት ክፍለ ዘመን የሀገራት የትልቅነት መለኪያም እየሆነ መጥቷል። የሕግ በላይነትን የሚያከብሩ ማስከበር የሚችሉ ሀገራት ትልቅ መሆናቸው ዴሞክራቲክ መሆናቸውም እየተገለጸ የደረሱበት የእድገት ደረጃንም እንደዚሁ ምንለካበት እየሆነ መጥቷል እና ይህ ጉዳይ ከዚህ አኳያ በሀገራችን ያለው ሁኔታ ምን ይመስላል? በጣምም ጊዜ አንወስድም ሩቅ ሳንሄድ በተለይ ከለውጥ መንግስት በኋላ ያለውን ጊዜ ገድበን ማለት ነው። ብዙ ስለሆነ በሀገራችን ተወርቶ የሚያልቅ አይመስለኝም። ከዚህ ጋር ተያይዞ በየዘመናቱ የሚፈጸሙት ማለት ነው እና በእናንተ እይታ ከሙያችሁ አንጻር የህግ የበላይነትን እንዲሰፍን የማድረግ ስራ በተለይ በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው መንግስት ከመጣ ጊዜ በኋላ ያሉትን ሁኔታዎች እንዴት ታዘባችሁ? እሱ ላይ ትኩረት እናድርግና ቅድም ያነሳችሁት ተዋ ዱ የሁሉም የበላይ ህገ መንግስቱ ህጎች ሁሉም ከዛ የሚቀዱ ከሆነ አሁን በሀገራችን የምናያቸው አለመግባባቶች ለምን መጡ የሚለውን በኋላ ላይ እንመለከታለን። ለምንድን ነው ማያከብሩት? ህግ አውጪ አካላት የሚባሉት ህጎችን እየጣሱ እናያለን እና እሱ ለምን መጣ የሚለው ነገር በኋላ እንመለከታለን። አሁን ግን እስቲ ትዝብታችሁንም ጭምር ከሙያችሁም አንጻር እሱን እንመልከት ይሆናል። አመሰግናለሁ። እዚህ ላይ ያው የግል ሀሳቤን ነው የምሰጠው። ያው የለውጡ መንግስት ከሁለት አመት ተኩል እስከ ከመጣ ጀምሮ የህግ በላይነት ማስከበር እንዲሁም ማክበር የሚያከብረው አካልም ላይ ችግሮችም አሉ፣ ተስፋዎችም አሉ። ማለት በሀገራችን ብዙ ጊዜ እንደ ኢትዮጵያዊ ምክንያታዊ እንደሆነ ኢትዮጵያዊ የሚታየኝ ነገር ምንድን ነው? ቻሌንጅ እና ኦፖርቹኒቲ ነው። ከዛ ውስጥ ተግዳሮት አለ፣ ተስፋ አለ። የለውጡ መንግስት ከመጣ በኋላ ሆደ ሰፊ የሆነባቸው ብዙ ጉዳዮች አሉ። ሆደ ሰፊ መሆን በራሱ ጥሩ ነገር ነው። እንደዛው ምን አለው? ቻሌንጅ አለው። ስለዚህ እኔ ብዙ ነገሮች እኔ አሁን የሀዋሳ ዩኒቨርሲቲ መምህር ነኝ። የሀዋሳ ዩኒቨርሲቲ መምህር አንዴ ተነስቼ አልሆንኩም። ማህበረሰቡ አለ፣ ብዙ ያስተማሩኝ አለ፣ ብዙ ዋጋ ከፍዬ እዚህ ደርሻለሁ። አገራችን ውስጥ ብዙ አይነት ጥያቄዎች ይነሳሉ። የግልና የቡድን ወይም ይሄ ሂዩማን ዲሞክራቲክ ራይት እንደምንለው በቡድን ሆኖ የሚጠይቁ መብታቸውን፣ እንዲሁም በግለሰብ ደግሞ እንደ አንድ ግለሰብ እንደ አንድ ኢትዮጵያዊ እንደ አንድ ከህዝቡ ጋር ሶሻል ኮንትራክት ወይም ውል እንደገባ ተቋም የዜጎችን የግልና የቡድን ጥያቄ መመለስ አብሮ ከህዝቡ ጋር ሆኖ የሚመለስ ኃላፊነቱን ወስዷል። ህዝቡ ሁሉም ሰው ወጥቶ ደህንነቱን ብቻውን ማስጠበቅ አይችልም። ለመንግስት የጸጥታውን አካል እንዲጠብቅለት ለመንግስት አደራ ሰጥቷል። ስለዚህ ከለውጡ በኋላ ብዙ ጥያቄዎች አንድ ላይ የመጡ ይመስለኛል። የቡድን ጥያቄም የግል ጥያቄም መንግስት ላይም አንድ ላይ ሲነሱ መንግስት እነዛን ሆደ ሰፊ ሆኖ ለመመለስ በሚያደርግበት ጥረት ውስጥ ብዙ አይነት ቻሌንጆችን አይተናል። ግን እኔ እንደ እስቲ የአሜሪካን ዲሞክራሲ ሄደን በምናይበት የህግ በላይነት ምናምን የአንድ የመቶ አመት ምናምን ከዛ በኋላ ነው ጠንካራ የሆነ የመጣው እና እኛ ሀገር ውስጥ በሁለት ሶስት አመት ውስጥ በእኔ እይታ በጣም ብዙ ነገሮች እንደውም በጣም ትልቅ የሚመስሉ ህገ መንግስታዊ ጥያቄዎች ሁላ የተመለሱበት፣ እንደዛውም ደግሞ ቻሌንጅ ማለት የህግ በላይነትን ከዳር እስከ ዳር በማስከበር ደረጃ ቻሌንጅ፣ ብዙ ቻሌንጅ መንግስትም ህዝብም ብዙ ዋጋ ከፍለዋል። ስለዚህ እኔ እንደ አንድ ምክንያታዊ ለመሆን ሞክሬ እንደ አንድ ኢትዮጵያዊ ብዙ ተስፋዎችን አይተናል። የግልም ይሁኑ የመንግስት የቡድን ጥያቄዎች
gradual progressive bone way እየተመለሰ ያለ ይመስለኛልና እንዶም አንዳንድ ጊዜ ከዚህ በፊት የነበረውን ያው እኔ አብዛኛውን ራሴን ካወቅኩም ጀምሮ በዚህ መንግስት ስልጣናት በሀገራችን ላይ ወጥ በሆነ መንገድ እየመጣ ያለ ያው ፌደራሊዝም እንዳለ ሆኖ ራስን በራስ የማስተዳደሩም መብት እንዳለ ሆኖ መንግስት ኢትዮጵያ ውስጥ ሁሉም ጋር ከዳር እስከ ዳር እና አንዳንድ ቦታዎች የተለያየ ነገር ሊኖር ይችላል በመንግስት በህዝብ ውስጥ የሀገር ስሜት እንዲገነባ እና ህዝብ እንኳን ያ ሁሉ ቻሌንጅ ውስጥ ያለፈ ተስፋዎችን ይዞ እንዲሄድ የሚያረጉ ነገሮች አሉና የህግ በላይነትን በተመለከተም ከአጭር ጊዜ ውስጥ ያየን ያለ ነው መንግስት ሆደ ሰፊ መሆኑ እንጂ የህዝብ ስልጣኑን አሳልፎ ሰጥቷል እኮ ለመንግስት እንዲያስፈጽምለት ደህነቱን እንዲያስጠብቅለት እኮ አሳልፎ ሰጥቷል መንግስትም ያ በሶሻል ኮንትራክት ያለው ስልጣን እንዳለው እኮ ያውቃል ማንንም ሰው እኔ በኢትዮጵያ ላል ነገር ግን መንግስት ህዝቡ የራሱን ስልጣን ለመንግስት አሳልፎ ሰጥቶ ደህነቱን ጸጥታውን እንዲያስጠብቅለት ኦሬዲ ኢምፓወር አድርጎታል በሶሻል ኮንትራክት እና መንግስት ሆደ ሰፊ የሆነ ያለው የተለያየ አይነት ጥያቄዎች ስላሉ እነዛን በፕሮግሬሲቭ ሆነ ወይ አድሬስ ለማድረግ እየሄደ ያለበት መንገድ ይመስለኛል እንጂ በኔ እይታ እንደውም በጣም ተስፋ ያለበት እኔ እንደውም በሁለት ሶስት አመት ውስጥ ኢትዮጵያ ውስጥ ብዙ አይነት ነገሮችን ያየንበት በአጭር ጊዜ የተማርንበትና ከዚህ ደግሞ ወደፊት ምን እንማራለን የሚለው ነገር ሳስብ ቻገር በውስጥ ሰላምና ደህንነት መምጣት እንደሚችል እና የህግ በላይነትም ከዚህ በፊት በላይ እንደሚጠነክር አስባለሁ ግን የተለያየ አይነት ቻሌንጅ እንዳሳለፍን ነው ለሁላችን ታላይም ከዚህ ከተቋማት የተቋማት ግንባታ ላይም ያሉትን ለውጦች ብታዩልኝ ደስ ይለኛል አንዱ